ስሜ ናውም ይባላል የመጣው ከአዲስ አበባ ነው እሱ ወንድሜ ነው አጠራርጌ ተደረገልን ነገር ለመናገር ፈልጋለሁ እንደውም ሳልናገር ማለፍ አልፈልግም ብዬ ነው እንጂ ለመውጣት እንትን አላልኩም እኔ በጌታ ኮንኩኝ 2012 ነበረ እና በጌታ ኮንኳላ እሱ ዩኒቨርሲቲ ማር ነበረ ዩኒቨርሲቲ ሲማር እሚጥል እንትን አለው ለሊት ከ10 ሰዓት ኋላ መቶ ያንቋል እና ሰው ከአንደኛ ሁለተኛ መተኛ አለ አይደል ከዛ ይወድቃል ይደወላል ቤተሰብ ጋር እንደዚህ ሆነ ይባላል ይመጣል ያርፋል ህክምና ብዙ ቦታ ወሰድ ነው ቤተሰቦች በጌታ አልነበሩም እኔ ራሴን ነው ምጪ የምኖረው እና የሱ ሁኔታ ሳይ እዚህ መምጣት ጀመርኩ ቲቪ አኖቲንግ ቲቪ ቻናል 24 ሰዓት ነው ቤቴ የሚከፈተው እኔ በር ዘግቼ በጣም ከፍቼ ነው የሚሄደው ምናልባት ፈጣሪ ያደርጋል የሆነ ነገር ብዬ ማለት ነው እና የዛሬ 2 ሳምንት መጥቼ ጨውዬ ሄድኩኝ ስፔሻሊ የመጣሁት በራሴ ኬዝ ነበር ጨውዬ የመጣው በጣም ሱሰኛ ነው ከሱስም አልፎ በጣም ዊድ በመታቁት አቃላችሁ በቃ ብዙ ነገር እንትን ያለ ነው ጨውዬ ሄድኩኝ ከዚ ማክሰኞ ጨውዬ ሄድኩኝና መዳኒት እየወሰደ ነበር መዳኒቱን እየወሰደ የሚጠቀመው ሱሰላላ አይሰራም ከ10 ሰዓት በኋላ ቤተሰብ ቁጭ ብሎ ነው የሚያድረው ይጥለዋል ፌንት ያረጋዋል አይኑ ይገለበጣል እጁ ይገለበጣል ህክምና ጋር ይሄዳል የጨጓራ ቫይረስ ነው ይባላል ምንም ነገር የለም እና ማንንም ሳያውቅ ነው ጌታ ምስክሬ ነው ምነግራችሁ ጌታ ሆይ አልኩኝ እቺ ጨው ትንሽ ትመስላለች ወታጣፍጣለች የዚህ ልጅን ህይወት ግን ካልቀየረ ደግሜ እዚህ ቤትም አልመጣም ጌታንም አልጠራም አልኩኝ እና የሚጠጣበት ምንም መድኃኒት አይሰጠውም ሲወድቅ ውሃ ብቻ ነው እንትን የሚለው ውሃ ከጠጣ ይመለሳል ማንንም ሳይ ጨውን ውሃ ስራ አደረኩ መታ መታ አርጌ ገብቼ ተኛው እና ከዛ ኋላ የሆነ ነገር ይገርማቸዋል ሰው እኔ አላቀም ማለት ከሞት ጋር እየተጋፋ ነው የሚኖረውሱ እንደው በሞት ከሚባልበት አይነት ሁኔታ ማለት ጧት ሲነሳ ራሱን ይጠለዋል የሆነውን ነገር አያቀው ፌንት ነው የሚሰራው ምናልባት አንድ ቀን ብቻውን ቢያድር ሞቶ ነው የምናገኘው ይሄ ልጅ ማለት ነው እና እግዚአብሔር ሲሰራ ጨውን ወሰደ በነጋታው ምንም በሰላም ተኛ ምንም ችግር የለም ለራሴ ገረመኝ እና ለማውራት ለቤተሰብ እንደዚህ አርጌ ነው ለማውራት ለቤተሰብ ይፈራው አይ ቆስቲ ላረጋግጥ አንድ ቀልድ ገማልኩኝ አሁንም ሲተኛ ጨው ደገምኩኝ ከዛ እግዚአብሔር ይመስገን ሳምንቱን ሙሉ በሰላም ተኛ ዋው ይሄንን ያደረገ ኢየሱስ የተባረከ ይሁን ተመልከቱ ይሄ ልጅ ሱሰኛ ነው ኢየሱስ ደግሞ ከፍታ ዊድ የሚባል እንግዲህ ምናልባት ብዙዎቻችሁ አሽሽ አለ ጠቅለው የሚወስዱት ነገር አለ ከባድ ስቲሙሌት የሚያደርግ የሚያነቃቃና ነርቭስ በተለይ ወጣቶችን የጨረሰ ትልቅ ነገር በአሁን ሰዓት እሱ ነው እግዚአብሔር ከመድራችን ላይ ጠርገዋል አሜን እሱ ነው እንደገና ደግሞ ዩኒቨርሲቲ ነው ያልከኝ ሊማሮ ዩኒቨርሲቲ ውስጥ እየወደቀ ያንን ነገር ካደረኩ ጀምሮ ይሄው በሰላም ነው ነገሩ ተገለበጠ ይያለ ነው አሜን ለጌታ ለኢየሱስ ክርስቶስ ክብር ስጡ የሚያስደንቅ ምስክርነት ነው የሚገርመው ነገር መዳኑ ብቻ አይደለም ለኔ ታምራት ይሆነልኝ እኔ ከዚ ሲሄድ ከዚ እኔ ማክሰኞ እሁድ እና ሳሚም ያቃሉ ከዚ ሲሄድ በቃ የሚጠብቀኝ እሱ መንፈስ ሆኖ ነው የሚጠብቀኝ ብዙ ወጣቶች ጋር ሆኖ ነው የሚያጨሰው አንተ ሄደ ምን ፈጠርክ ይለኛል የኔ መሄድ ተስፋ ያስቆርጠኛል ምን አልኩኝ ጌታ ሆይ ወደ መቅደስ አስገባው ይሄ ልጅ ወደ መቅደስ መልሰው የኔ ክብር ለጌታ ይሁን ባካችሁ ይሄ ቀላል ምስክርነት አይደለም ኢየሱስ ነው ይሄን ብቻ የሚያረጋ እና ወደ መቅደስ አስገባው እኔ ብቻ መድከሜ ምንም አይደለም ወንድሜ ነው ትዊንስ ነን የሶስት ሰከንድ ትዊንስ ነን ታላቁ እኔ ነኝ እና በቃ ትላንት ማታ ማንንም ሳይነግረው ነው መሄድ አለብን አለኝ ራሱ የእግዚአብሔር ስራን ተመልከቱ ተነሱና አጨብጭቡ ባካችሁ ወጣቶችን የበላውን ጋኔን እናሳፍረዋለን አምላካችንን በልልታና በጭብጨባ ያከበር ነው ተመልከቱ ይሄንን ወጣት እግዚአብሔር አምላክ የተናጠቀው እግዚአብሔር ይባረክ የሚገርም ነው እስቲ ወንድሜ ልስማ ባካችሁ ወንድሜ እስቲ አጠራርገ እግዚአብሔር ይመስገን ስሜ ዩኤል ይባላል ሁሉ ነገር እሱ ነግሯቸዋል ለኔ ራሱ ገርሞኛል እዚህ ቦታ መገኘቴ አላቅም ከትላንትና ማታ ጀምሮ ሊድ ብየዋለሁ
እንጃ እንዴት እንደሆነ አላውቅም። ማው ራሱ እዚህ መሆኔ ራሱ ግራ ገብቶኛል። ራሴ ማለት ነው። አንድ ሰው መጮህ ይችላል ወይ? እልልታ፣ ጩኸት፣ ጭብጨባ አንድ ጊዜ። ኢየሱስ ይባረክ። ይኸው ኢየሱስ ክርስቶስ አንዳንድ ጊዜ ሃትሪክ ይሰራል። እንደዚህ አይነት ክብር ለጌታ ይሁን። እንዴት እንደሆነ ለራሴም እየተገረምኩ ነው። እኔ ነኝ ወይ ይሄንን ነገር እያረኩ ያለሁት? እዚህ መሆኔ እንኳን እያለ ነው። ሾኪንግ ኒውስ ነው ለሱ። ይሄንን ያደረገው የናዝሬቱ ኢየሱስ ነው። ይኸውላ ድንጋዩን ልብ አውጥቼ የስጋን ልብ እሰጣችኋለሁ። እግዚአብሔር ብቻ ነው ልብ የሚቀይረው። ልብ ዶክተር አይቀይርም። ልብ ሳይንስ አይቀይርም። እግዚአብሔር ግን ድንጋይ ያወጣና የስጋ ልብ ይሰጣል። ለዚህ ወንድም የሆነለት ይሄ ነው። ልቡ ተቀይሯል። እልልታ እስቲ። እኔ ክብር ሁሉ ለጌታ ይሁን። እሺ ወንድሜ፣ እና ያመኝ ነበር፣ በጣም ብዙ ያመኝ ነበር። ትምህርት መማር እሱ እንደነገራችሁ ትምህርት መማር አልችልም። ሲመሽ ሁሌ ይጨንቀኛል። በቃ ሲመሽ ኡፍ ነው የምለው። በቃ ማለት ሞቻደሪውን በቃ ኖሪውን አላቅም። በቃ ሲመሽ ምንም የማውቀው ነገር ያንቀኛል። እዚህ ድረስ መጥቶ ነው የሚያንቀኝ። ኩንት ሰራለሁ። ጠዋት ግን ምንም የማውቀው ነገር የለም። በቃ ማታ ምን እንደሆንኩ ሁላ አይታወቀኝም። ጠዋት ኖርማል ሰው ነኝ። ሱሴን ለመጠቀም ምናምን ዝግጁ በቃ ምንም የምሆነው ነገር የለም። ብዙ ወጣቶች ማለት ነው ዊድ እጠቀማለሁ። በቃ ማልጠቀማቸው ሱሶች የሉም። ሁላ እስከ መሸጥ ድረስ ሌሎችንም እስከ መበከል ድረስ ማለት ነው። አሁን እኔ እዚህ ሆኜ እንኳን ማለት ነው ሰፈር እዛ አካባቢ ልጆች የሚጠቀሙት የላቸውም። ምንጫቸው እኔ ጋ ነው። እውነት ነው የምናገረው። እግዚአብሔር ቤት መጥቼ ማለት ነው አደረቀው ጌታ ምንጩ። ዋው ዋው! እሺ። እና ብቻ እግዚአብሔር በጣም አላ ትልቅ ነገር አድርጎልኛል። ለእኔ አመሰግነዋለሁ። አንበረከከ። አረ ይሄ ይገርማል። ኦ በዚህ ሰዓት ዊድ የምትጠቀሙ አሽሽ የምትጠቀሙ ወጣቶች የበላችሁን ይሄንን የሱስ መንፈስ እዚህ ለወንድሜ እንደበላ ለእናንተም ይበላዋል። ዛሬ እግዚአብሔር አምላክ ድንቅ ነገር ያረጋል። አሜን። ወንድሜ እስቲ እንዳንተ አይነት ነገር የሚጠቀሙ ምክንያት ውስጡ ገብተህ ታውቀዋለህ ጉዳዩን፣ እስቲ የሆነ ነገር ንገራቸው። እዛኛው ካሜራ ላይ እያየ ባካችሁ፣ ዊድ የምትጠቀሙ ወጣቱ ፕሊስ፣ ምንም የሚጠቅማችሁ ነገር የለ። ከህይወታችሁ አትሆኑ፣ ከገንዘባችሁ አትሆኑ፣ ከምናችሁም አትሆኑ። ማለት በቃ በጣም ያስጠላ ነገር ነው። እኔ አሁን የምፈልገው ከዚህ ሱስ ኦልሬዲ ወጥቻለሁ። እሱ ጨው አመጣልኝ፣ እኔ አላወቅኩም። ሁለት ቀን ሶስት ቀን ጨው እያደረገ ይሰጠኝ ነበረ። ኋላ ነው የሚነግረኝ፣ ሰላም አድሬ ሱስም አልጠቀም ባይዘው እኮ ሱስም ትችዋለሁ እኮ። የሚገርም ነገር ይገርማል። ጽኑ እንዲሆን ክብር። የሚገርም ነው። ከሱስ ንጹሞ ምን ያህል ደስ እንደሚል ብታዩ ማለት ነው። ማለት እኔ ቆዳዬን ቀይር ያለው አሁን እና ፈውሴ ጽኑ እንዲሆን ነው ራሱ እዚህ አካባቢ እዚህ ቦታ የመጣሁት ማለት ነው። የጌታ ሰው እባክህ ፈውሴ ጽኑ እንዲሆን ጸልይልኝ። በቃ ሌላ ምንም አልፈልግም። ዛሬ ዋናው ጸሎቴ ላንተ ነው። ዋናው ጌታ ይባረክ። ሌላ ቀን ስመጣ ከጎኔ ያበላሻቸውን ወጣቶች በሙሉ ይዤ እንደመጣ ቃል ገባ። በኢየሱስ ስም ይሆናል፣ ይሆናል፣ ይሆናል። ቃል አወጣው። እግዚአብሔር ይወላችሁ። ዋናውን ትልቁን አሳ ይዞ ካመጣ ትናንሾቹ በቅርብ ጊዜ አይ ፕሮፌሳይ አክተልትሎ ይዟቸው ይመጣል። አሜን። በኢየሱስ ስም ተናግሬያለሁ። አሜን። ይሄ ይሆናል። ለጌታ ለኢየሱስ ክርስቶስ ክብር ስጡ። የሚገርም ነው። የበላህን ዛሬ ኢየሱስ በእሳቱ ይበለዋል። እግዚአብሔር ይባረክ። እጆቻችሁን ዘርጉ። ዎ ዋው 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 ዋው! እምትለው አለ? እስቲ በለው እባክህ። ማለት እሱ ለመናገር እንትን ስላለ ይሆናል እንጂ በጣም ብነግራችሁ እኔ በጣም ዲፕሊ የብዙ ሰው ወጣቶች ነው ለሰላሳ ሆኖ ነው የሚያጨሱት። በአይኔ ያየሁት ነው። እግዚአብሔር ሰላሳ ሆነው ስመጣ ቦሌ አራብሳ የሚባል አዲስ አበባ ኮንዶሚኒየም አለ። ስመጣ ከቸርች ስመለስ የሆነ እንደዚህ ጉባኤ ነው የሚመስለኝ፣ የእነሱን ሁኔታ ሳይ ማለት ነው። ብቻዬን በኢየሱስ ስም ብዬ እሱን ለማውጣት እፈልጋለሁ። ጓደኞቹ ይጣሉኛል። የእግዚአብሔር ሰው የሚገርም ነገር ነው የምናገረው። እኔ እዛ ቦታ በቆምኩ ሰዓት
ሁለት መንፈስ ያለበት ሰው ወደቀ ከሱ ጋደኞች እዚህ ቅባት ተሸክሞ ይሄዳል። ያው ዛሬ እንደዚህ ብየላለሁ ስሙኝ፣ ቀድም እህታችን ከዚ ዘይት ተወስዳለች፣ ሰፈሩ ሁሉ ታዋቂ የፎሳ አገልጋይ ይመስላል። አሜን። ዛሬ ቃል ላውጣ። አሜን። ልናገር ለናንተ። እጃችሁን ዘርጉ በጌታ በኢየሱስ ስም። አካባቢያችሁ ላይ የሚያስከብር ቅባት በላያችሁ ላይ ይመጣል። እናንተ የምትኖሩበት ቦታ እግዚአብሔር በእናንተ እንደሚሰራ እስከሚታወቅ ድረስ እግዚአብሔር ቅባቱን በላያችሁ ላይ ያመጣል። በኢየሱስ ስም ጸልያለሁ። ሆነ። አሜን። እግዚአብሔር ታላቅ ነገር ነው ያደረገው። የእግዚአብሔር ሰው እኔ ሲጀመር የመጣሁት እዚህ ቦታ የተገኘሁት የራሴ ኬስ ስለነበረኝ ነው። እግዚአብሔር ሲመለከት ግን እሱን አውጣው። እግዚአብሔር ግማሽ በረከት አይሰጥም፣ ከሰጠ ሙሉ በረከት ነው የሚሰጠው። እና የእግዚአብሔር ሰው እኔ ሁለት ጥያቄ ይዤ ነው የመጣሁት። እግዚአብሔር አሳይቶኛል የሱን ነገር፣ ደግሞ የሌሎቹንም ያሳየኛል። እኔ እዚህ የተገኘሁት እግዚአብሔር ሰው ስመጣ ማለት ነው ጌታን ከተቀበልኩ ኋላ ቻሌንጅ ነው የበዛብኝ። የራሴን ስራ ነው የምሰራው፣ ብረታ ብረት የራሴን ነው የምሰራው። እሱንም ተውኩኝ። ትዳርም ነበረኝ። የጌታ ሰው 3 አመት በትዳር የቆየ ሰው ነበርኩ። እንዲህ ስታዩኝ ትንሽ ልጅ መስላለሁ። እና በጌታ ከሆንኩኝ ኋላ ባለቤቴም ጥላኝ ሄደች። ከአዛብ ጋር እኔ አልኖርም ከምን ጋር አልኖርም ብላ ጥላኝ ሄደች። የእግዚአብሔር ሰው እሷንም እዚህ ይዣ ትመጣለሁ። ቃል ብቻ ይውጣ ካንተ። የሚገርም ነው። ቃል ብቻ ይውጣ። እግዚአብሔር ሰው አሜን። የእሷ ማይታመን ነው እዚህ መምጣት። ስሟ ማን ነው? ባንቺ ወሰን። እስኪ ፎቶዋን ወደዚህ አድርግ። ኢየሱስ ይባረክ። እና አንተ ነው አህዛብ ያለችው እሷ? እኔን አህዛብ ተብላ እሷ ደግሞ ቅዱስ ማለት ነው። በቃ ተገለበጠ ነገሩ። እኔ እምነቴ ማለት ነው እግዚአብሔር ሰው የኔ ነገር ኦሬዲ 4 ወር ሆኗል በትዳር ከበቃ። ቤተሰብ ልክ ያለው ቤተሰቦቼ ልክ ያለው ቤተሰቦቿ ልክ ያለው 4 ተብሏል። የኔ እምነት ግን ጌታ ይችላል። አላዘርን ከሙት ያነሳ ጌታ ይችላል። እሺ፣ በጌታ በኢየሱስም ባንቺ ነው ያልከኝ። ስሟ ማን ነው? ባንቺ ወሰን። ባንቺ ወሰን። ይወላችሁ God is an omnipresent God። ምን ማለት ነው? እግዚአብሔር በአንድ ጊዜ በሁሉ ቦታ ይገኛል። አሁን እዚህኛ ያመለክ ነው። እግዚአብሔር ጎንደር አለ፣ እግዚአብሔር አሜሪካ አለ፣ እግዚአብሔር በምድር አለ፣ እግዚአብሔር በሰማይ አለ። እግዚአብሔር የሌለበት ቦታ የለም። የኔን ቃል ወስዶ የሚያጸናው ይሄ እግዚአብሔር ነው። አሜን። ባንቾሰን አሁን ያለችበትን ቦታ የሚያቀው እግዚአብሔር ነው። አሜን። እኔ ግን ቃል አወጣለሁ። አሜን። ቀበላለሁ። ይወላችሁ አንዳንዶቻችሁ አላመናችሁ። የሆነ ጠንቋይ በግድ ሰው መስተፋቀር አርጎ ቤት ያስገባል። እናንተ እግዚአብሔርን ሰው ቃል አታምኑም። እጆቻችሁን አንሱ። እንዴ ከጠንቋይ የሚበልጥ በዚህ አለ። አሜን። እጆቻችሁን አንሱ። ባንቾሰን ፓስቸኳይ በኢየሱስ ክርስቶስም ወደ ቤትሽ ተመለሽ። አሜን። ከዚህ ቀን ጀምሮ ባትመለሺ እንቅልፍ ከልክያለሁ። አሜን። በኢየሱስም አሜን። አሜን። ሆነልኝ። ሆነዋል። ባንቾሰን የዚህ ወንድሜ ሚስት ናት። እግዚአብሔር በማንም አይሸነፍም። አሜን። ኢየስ። እሱ ወደ ጌታ ሲመጣ እልል ይባል ነበረ፣ ነገር ግን ስላልገባት ሄደች። ግን ትመጣለች። አሜን። ያስ አሜን። ትመጣለች። አሜን። ይሆናል። እኔ ቃል አውጥቻለሁ። አሜን። እሷ ሰላም የሚኖራት ልክ አንተ ጋር መጣ ስትገባ ብቻ ነው። አሜን። ለሽማግሌ የከበደ ነገር ደግሞ ይሄንን በአፏ መታት ትመሰክራለች። አሜን። ከሆነ ቀን በኋላ መተኛት አልቻልኩም ትላለች። አሜን። ቀጥ ብላ ወደ ቤቷ ትመጣለች። አሜን። አሜን። ሆነ። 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 በኢየሱስ ግሎሪ ቱ ጋድ። ለእግዚአብሔር ልጅ ለጌታ ለኢየሱስ ክርስቶስ ክብር እየሰጣችሁ እጆቻችሁን ዘርጉ። ወደ እነዚህ ሰዎች እጆቻችሁን ዘርጉ። በጌታ በኢየሱስ ስም በሉ። የጌታን ደም ጠራሁ በሉ። በደሙ ተሸፍናችኋል በሉ። በኢየሱስ ስም በሉ። ታምራት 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 ይብዛላችሁ። አሜን። ኢየሱስ
አሜን። ፊቱን ያብራላችሁ። አሜን። በኢየሱስ ስም ጸልየናል። አሜን። ደስ ይላችሁ። እየዘነጣችሁ ሂዱ። ለጌታ ከፍ ያለ ክብር እየሰጣችሁ እግዚአብሔር ይባረክ። ተመልከቱ እንዴት እንደሚያምሩ።